ቁልፉን ስትሰጠኝ በፍልክ ሰዓት መተሽ ከፍተሽ መግባት ትችያለሽ ብለኝ ነበር። ለቤት አንድ ቁልፍ ከመንቀባበል ሌላ ተጨማሪ ቁልፍ ቢኖርን ጥሩ ነው። ከሚስቱም ካንቺም የሚፈልገው ነገር በሙሉ ያገኛ ሰው ምን ጎለበት ሌላውን ሁሉ ጥሎ አንቺ ጋር ብቻ ይመጣል። እንዴ እንደተጫወትከብኝ ምትኖር መስሎህ? ሰጠኝን ቁልፍ? የምን ቁልፍ? ለቤት ቁልፍ ያወራ እንደሆነማ በሚከባ ታቃለ። ለቤት ቁልፍ አይደለም ቤትን መቆለፍ። ቁልፉ የተለመደው ቦታ ይቀመጥልኝ። ለምን ነው ቁልፍ? ቁልፉን ማለት ነው እንዴ? አፈቅርሻለሁ ሚስቴ እንድትሆኝ ፈልጋለሁ።